ስለላው አበቃ። የዚያ ለሊት እንቅልፍ ባይኔ ሳይዞር ነጋ። በየደቂቃው ሰዓቴን መለከታለሁ። ወሬ ማስተላልፈበት ሰዓት ሲደርስ ቀጥሎ ያለውን መልእክት አስተላልፍኩኝ። በታወቀው አቅጣጫ ያለውን የሚሳኤል ጣቢያ ራሴ ተመልክቼ አረጋግጫለሁ። በማግስቱ ጧት ደግሞ ካለቃዬ የሚከተለው መልእክት ደረሰኝ። አስደናቂ መልእክት ደርሶናል። ግሩም ነው። እንኳን የተቃናለ። ከጥቂት ቀናት በኋላ ወደ ወንደላጤዎቹ ግብዣ ሄድኩኝ። በሩ ላይ ሆኜ ስደውል አብዶ በመስኮቱ ብቅ አለና፣ እረስቲ መጣ፣ በል ግባ፣ አሊ ክፈትለት ብሎ አዘዘ። ወደ አዳራሹ ገባሁና የሞቀና ልባዊ ሰላምታዬን አቀረብኩኝ። አብዶም በጋለ ሰላምታው ተቀበለኝና ወደ ውስጥ ይዞኝ ገባ። የቤቱ አያያዝ በዘመናዊ ዕቃዎች የተሽቆጠቆጠ ሲሆን ከአስር በላይ የሚሆኑ ሰዎች ብርጭቋቸውን ይዘው ወሬም ጀምረናል። እዚህ ያሉትን ሁሉ የምታውቃቸው ይመስለኛል። ቤቱ ቤትህ ነው አለኝ አብዶ። አዎ ቤቴ ነው። ፋውድንም በሩቁ ከአድሚራል ፋውዚና ከሳቡሪ ጋር ሲያወራ ተመለከትኩት። ሌሎችም የባህር ኃይልና የጦር ሰራዊት መኮንኖች ተሰባስበዋል። ጠቃሚ ወሬዎችም እንደማገኝ ተረዳው። ፋውድ በሩቁ አይቶኝ በሳቅ ፈነዳና ጠጋ ብሎ ሄሎ ሄሎ፣ ሰላዩ መጣ ብሎ ሲጮ እዚያ የነበሩት ሁሉ ወደ እኔ አፈጠጡብኝ። አሁን ፋውድ ይህን የመሳሰሉ ቃላት ጣል ጣል እንደሚያደርግብኝ ተረድቼ ነበረ። የምጠብቀውም ነገር ነበረ። እኔም ወዲያው ቀጥል አደረግኩና ፋውድን እየተመለከትኩ፣ ካሳ፣ እንደሆነ የምትፈልገው አንድ ሳጥን ሙሉ ሻምፓኝ አምጥቻለሁ። መኪናዬ ውስጥ ነው። አሽከር ሄዶ ሊያመጣልህ ይችላል። ለአንተ ልከፍል የሚገባኝ ግን አንድ ጠርሙስ ብቻ ነው። ግን ለእነዚህ ድርቅ ላጠቃቸው ወዳጆቼም መቸር ስላለብኝ ያመጣሁት አልኩት። ቢሆንም ፋውድ እንደገና አስደነገጠኝ። ለሰላዩ ጤንነት ሦስት ጊዜ ጽዋችንን እናንሳ። ሰማችሁ መኳንንት? ይህ ወዳጃችን ለሽርሽር ብሎ ካናሉ አጠገብ ወደሚገኘው የሚሳኤል ጣቢያችን ሄዶ ይያዛል። የተለቀቀውን በእኔ ዋስትና እኮ ነው ይልና እያሽካካ ሲያጫውታቸው ታላቅ ሳቅ ይፈነዳል። ቀጥሎም ከነበረው ክፍል አብዶ ብቅ ሲል፣ የት ነበርክ ብዬ ጠየቅኩት። ሁሉም በእኔ ላይ ይሳለቁብኝ ስለነበር የሞራል ድጋፍ ከእውነተኛ ወዳጄ ለማግኘት ስል ያደረግኩት ሙከራ ነበረ። እርሱም መጠጥ ያስጨበጠ የለም እንዴ? ምን ትፈልጋለህ? ውስኪ አለኝ። መጠጡን ከተጎነጫጨንለት በኋላ አብዶ ምግብ ወደ ተዘጋጀበት ክፍል ወሰደን። በእርግጥ ታላቅ ድግስ ነበረ። በወር 100 ፓውንድ ደሞዝ ለሚያገኝ መኮንን በዛ ያለ ድግስ ነው። ምንም እንኳን አስተናጋጃችን ከሀብታም ቤተሰብ የተገኘ ቢሆንም የኑሮ ሁኔታ ያን ያክል የሚያወላዳ አይደለም። ብዙ መኮንኖች በጋዛ ቀበሌ በኩል ስለሚኖሩ የገቢ ምክንያቶችና ምንጮች እንዳሏቸው አውቃለሁ። ኦስማን ግን ካይሮ ከተማ በብረት ለበስ ጦር ጠቅላይ መምሪያው ስለነበር የተመደበው፣ የጉቦ መስመር የተቆራኘው ደግሞ ከፖሊስና ከሲቪል ባለሥልጣናት ጋር ነበረ። ግን በጦር ሰራዊት ውስጥ ለሚሠራ መኮንን ጉቦ ማን ሊሰጠው ይችላል ብዬ አሰብኩኝ። መልካም ሐሳብ ነበረ። ለወደፊቱ መከታተልና ማጥናት ሊኖርብኝ ነው ብዬ አሰብኩኝ። ተስፋ እንዳደረግኩት አብዶ በገንዘብ የሚታለል ከሆነ ለእኔም ይጠቅመኝ ይሆናል። ስለዚህ ለወደፊቱ የእርሱን ወዳጅነት ማጥበቅ ሊኖርብኝ ነው። ያን በሚገባ የተዘጋጀ ምግብ በሚገባ አገባደድንለት። እንዲያውም እየተረፈው ለሳምንት ያክል ለቤተሰቡ በቂ ይሆን ነበረ። እርሱ ግን እየጠገብን አልመሰለውምና ተጋበዙ እንጂ ተሸነፋችሁ እንዴ እያለ ይወተውተን ነበረ።
سلدي قسوط اللاك النتنا سلامك بومت آفاج النت فاود عدون إياشاشة آمسه قنلنا أسمانم بلونك دي أوماكل سومن نادامت عالنا تلفزيونون كفتو يمتشو توبزات أس دنقت أني مچون ومبر قوتت كنا كابدوات أقبتك أمت كنا بتلفزيون اندن ملكتات يتقابز نوزفان كبزو آمتات جمراه باربوالم يتاوك اچنات يرسوا بروغرام بيورو مجمّريا سامن تزوتر حاموسي تلالفال كمشتو عراسات جمرو اسكن قاد رسي مي تلالفو زفنواننا وزوازيوان لمايت بزو سووش كا تلفزنگار تفات او سفاززونا سي وزاوزو يادرو لا تال سيجارا كاكي سياوت اچيلاق قدات السل عثمان يازاد رگين كوي سيجارو يكوي لنگدو چه ماقرب لاچو يتشال نگر علين عالنا بباكو يتتقلل نگر اقرب لنجنا ساشت تو سنفت اي هاشش نبره اهون بني ياز ياندان داچن يهايا مستامتات اسرات انكناندم نبره باقر اقبس هاشش سيات اسي تغنية سو يمي در سبت قطعت اجي قبرتو نبره يقبس هزب كاليو ليو سوس قران يانت ناس اهوتو اكالون ايمروننا نورونن ديان نك انك انان ديا شاشل ناصر برتو ترتنا براچو بچا التساكا لاچو بميليون يمي كوترو قبسان بزيو سوس ايتت امدو بيت سبو چاچون لرهابنا الرزات اصالفو يسطو تمسك اكلوال ودسر بيت يتلالفو مولتوال بزيان مشيت ينبرو تولو يان مرزنياز ايتك ابابلو عاج اسوت عزن كوني عاد اقبي ينبرو عبدو اسماني ينهز سبسبو طالب ابزاتالو عالين اكيت نوغني ميامدو ايفرام عالكوت عبدو فققالنا اسمان لبزو عمتات بسينا يبرها سلنور ينهز ببزات هاقينتو تال ل مارشال ماقرابي ورسونو سلازي من يهونال بلهنو باند عامتوش كشالك انت ود كولونيلت اندمن اند ترامامد يمسلحال نورونم تملكتو اندل اولان تقماطلو نو يمينورو بلو تنستو وسكي قدالنينا غاششو يهيشالحالنا تطا عليني كغماش ساعه بهالا اني نابدو ود عند تعلق يمشت كباب هيدن لمشتو وندلاطيوچ بسكوتوچ اندنامط اتلاكنا يام كباب كتنت جمرو يتاوك انا كايروس كميجنيوت يغنزم مكس كشاوش يم جمريو سيهون عبتاموش كباريس انا كروم يمتو يميزنانو بتنا بدانس عالم يميوات بتنا برم بزي كباب عبال ليهونو يميشلوت باشا يميبالوت كبرتيوش انا يوش عگر تو لاجوش مالتم عبتيالا چوبچان برو يناصر منگستگن ينهولو اسكرتو لووت اوتال كبابو يكبرتوش بچامهونو كارتو يزمانوان وطاتوش مزنانيانا متوك يهونوال انيو داد داراشو سنگبا بزوش وطات سيتوش تكماشتو نبارم گورم سوشكن ببزاتان نبروم عبدو متأت ودت دردربت كفلو السدينينا آدكامي نگرنو اسكي بمجمريان دان دنبال بلو اسال لافيون تقراو سماني حمده ولت ولت وسكي كدالن يلم ما هونم كياسكو عينت هيدلم اسكي عنيون عمتا كمكفت بفيت اني مايت النام عرقاقت قلبين انتن هلامنه ماجو القنا بلوت يكربون ترموس الشقون مرمرونا يالتكفت مهونون كارقاقت ابوالا اندي كداو عززا وديو كتدردروت كون جاجيت شالي علاق عمي انبرات ودابدو تقالتشنا جوان كتكشاولاي تقالا درقت شبت ارسوم تكبلو تملكتاتنا كذبت بزو كوردوج موسد انشلالن ليلا بوتا موزورو اسفلقين ما يمسلهم من تاسبال رستي عالين تسمامينات بنزور سيميشالي جنيال بلا تاسبال لذي نگر بالمويان نسلت انكو بتالمونين لمغلسنو عالكوت كبه تالتشو تشالا لچ مالتنو غباين ايهاي كاد مچه من دا يهو غوبزازتو موك تحتش عاچنوات شوال باكي كون جاجت كالا گنين مچه ستندلت اندسايهوني كرال عالنا كالدبين
ሌሎቹን ሴቶች ሲጠክሳቸው በጉጉት እየመጡ ከበቡን። ወደ በሩ ስናመራ ደግሞ ግርግር ተነሳ። ከውጪ አንድ ጎረምሳ ሳላፊዎቹን ያሽቀነጠረ ይወረወረ የዛተና የጮኸ ወደ ውስጥ ገባ። ሰውየውን እኔና አብዶ እናውቀዋለን። በየግብዣው ቦታ ተለይቶ ያውቅም። በአሜሪካን ኤምባሲ ውስጥ መጠነኛ ሹመት ያለው አሜሪካዊ ነበረ። ቢል ምን ሆነሃል? በቃ አልኩት። ምን ሆነሃል? በቃ ጭራሽ ስማይ ምን ያሉንኩታልና ካንዲ ሴ ጋር ተቃጥረን እዚህ ለጠብቀኝ 7 ፓውንድ ከፍያት ነበር። የታለች እሷ? ልታደራርበን ትፈልጋለች? አሳያታለሁ እኮ። የታለች? አለና ፎከረ። እኔም ይብቃ ቢል ሞቅ ብለዋል፣ ወደ ቤት ሄደ ብተኛ ይሻላል አልኩት። እኔን ነው ሰክርሃል የምትለኝ? እርግጠኛ ነህ ግን ሰክር ያለው? አለና ከኪሱ አውቶማቲክ ሰንጥ ይመዞ እየፎከረ፣ በል አንተ ጉረኛ ሁሉ አዳምጥ። ለዚያች ሸርሙጣቸው የከፈልኳትን 7 ፓውንድ ግምት መታ ካልሰጠችኝ እዚህ ያሉትን ሁሉ ጫወትባችኋለሁ። ገባችሁ? አለና ወደ አንዷ ሴት ሲጠጋ ሮጠች። እኔም ፈጠን አልኩና እጁን ይዤ ጠመዘዝኩና ሰንጡን ቀማሁት። ሰክሮ ነበርና ወለሉ ላይ ተዘሮ ቀና ብሎ አየኝና ተመልሶ አንገቱን ደፋ። ሴቶቹን ይዘን ኦስማን ቤት ስንገባ ጭብጨባው ቀለጠልን። መቶ ዕቁም በሳቅና በመሳሳም ብቻ አለቀና ሻምፓኝ ሲቀዳላቸው ሞተሩን ለማሞቅ በሉ ጠጡ ሲል ፋውዚ ቀለደ። ከዚያም በኋላ የኦስማን እንግዶች ከአጣፋጮቻቸው ጋር አንድ ባንድ መያዝ ሲጀምሩ እኔም ቀሳልኩና ተነስቼ ወደ በሩ አዘገምኩኝም። መሄዴ ነው አልኩት ለፋውድ። ምን ነው ጃል፣ ከቆነጃጅቱ አንዷን አትይዝም እንዴ? እውነት ተናገር ካልከኝ ሴትን ለብቻዬ ሲይዛት ነው ደስ የሚለኝ። መሻማቱ ይቅርብኝ አልኩት። በል አንተ ደስ እንዳለ ይሁንል። አንድ ልጠይቅህ የምፈልገው ነገር አለኝ። እርዳታ የሚያሻው ነው። ለሚሳኤሎቻችን ኤሌክትሪካዊ ጥበብ የሚሰሩ ጀርመናውያን ባለሙያዎች በሚመጣው ሳምንት ይገባሉ። የጀርመኖችን ጸባይና ባህል ከኛ ይልቅ አንተ ታውቀዋለህ። ስለዚህ ከአንተ ጋር አስተዋውቃቸዋለሁና ለአንድ ለሁለት ሳምንት ያክል ሁኔታቸውን ታጠናልኛለህ። ማለቴ ስለ መንግሥታችን ያላቸውን አስተያየት፣ እርስ በርሳቸው የሚያደርጉትን ውይይትና ይህን የመሳሰለውን ነው። ሌሎች ጀርመናውያን ባለሙያዎች ይህን የመሳሰለውን ጉዳይ አይነግሩንም። እርስ በርሳቸው የተዋሃዱና የተጠባበቁ ናቸው። አንተን ግን ስለምንተማመንብህ ነው ይህን የመሰለውን ነገር እንድትከታተልን የጠየቅኩ አለኝ። ነገሩን ያገኘሁትና ያሰብኩበት መሰልኩና፣ መቼም ወዳጄ ፋውድ፣ ጉዳዩ ግራ ሲያጋባኝ አይቀርም። በእውነቱ ምን እንደምናገር አላውቅም። የአገሬ ሰዎች ጎምዛዛ ጸባይ እየሰለልኩ ለመንገር መቼም እንጃ አልኩት። እርሱም ቀልጠፍ አለና፣ ስማኝ ረስቲ፣ ስለላ እኮ አይደለም፣ ወገኖችህን መጠበቅና ማለማመድ ነው። አንተ ግማሽ አካለ ግብፃዊ ሆኗል፣ ልብህም ከእኛ ጋር ነው። በተለይ ለእኔ ብዙ ጉዳይ ፈጽመህልኛል አለኝ። እርግጥ ነው ጉዳዩ ይገባኛል። ለአንተም ሆነ ላሰባችሁት የጦርነት ጉዞ አንድ ታላቅ ሙከራ ነው። የጠየከኝ በወዳጅነት ስለ ወዳጅነት ከሆነ አልቃወምህም። ግን ከሁለታችን መውጣትና ሌላ ሰው እንዲያውቅብን አያሻም። በዚህ መግባባት አለብን አልኩት። እመነኝ ወዳጄ ረስቲ፣ ቃልህ ቃሌ ነው። ማንም ሰው አይሰማውም አያውቀውም። ሌላ ወጥመድ ራሱ እንደዘረጋልኝ እያሰብኩ በደስታ እየፈነጠስኩና በአዲሱ ወጥመዴ ምን አይነት ድኩላ እንደሚይዝበት እያሰላሰልኩ ወደ ቤቴ ሲሄድ አንድ የጀርመኖች ምሳሌ ትዝ አለኝ። እድለኛነት እንጂ ውበት ወይም ብልጠት ወይም ጮሌነት ዋጋ የለውም። በዚያ አኳኋን እጅግ አደገኛ ከሆነ ይዞታም ጋር መዋቀሪ ነው። በተለይም ከቦልተርና ከባለቤቱ ጋር ያደረግኩት መቆራኘትና ቤተሰብነት ወደ ከባድ ጉዳይ እንደሚመራኝ ተገነዘብኩኝ። ዶክተር ሄንሪክ ቦልተር የተባለው ጀርመናዊ የጥንታዊ ታሪክ ባለሙያና ያሊ ለተባለው ጓድ ኃላፊ ሆኖ ወደ ግብፅ የተላከ ነው። ቦልተር ብዙውን ሥራውን የሚያከናውነው በላይኛው ግብፅ ስለነበር ብዙ ጊዜ ኑሮውም በዚያው ሆነ። ባለቤቱና ትንሽ ልጁ ግን በእኛ አቅራቢያ ቤት ተከራይተው ይኖራሉ። ባለቤቱ ካሮላይን ትባላለች።
የደችና የሂንጋሪ ትውልድ እንዳላት ትናገራለች። የተጣራ ጀርመንኛም ታወራለች። ግን ከጀርመኖች ጋር ምንም ግንኙነት እንደሌላትም ተከራክራለች። እኛም ብቸኝነት እንዳይሰማት እያልን እናቀርባታለን። አውሮፓውያንና ጀርመናውያን በሚገኙበት ግብዣም ሁሉ እንወስዳታለን። እያደርግን እየተጠራጠርናት ሄድን። ሁልጊዜ ለማወቅ የምትፈልገው ወሬ ስለ ሮኬት ፋብሪካውና ስለ መሳሰለው ነበረ። የሮኬቱ ጣቢያ በየት እንደተተከለ፣ የጉልበቱ መጠን ምን ያክል እንደሆነ ለማወቅ ትጣጣር ነበረ። የመጠጥ ኃይል ሲጫጫናት ደግሞ ወደ ያዲሽ ቋንቋ ታደላለች። ካሮሊን ቦልተር የቆየች ደግሞ ከማርሊስ ክኑፈር ጋር ወዳጅነቷን አጠነከረች። እንዲሁም ደግሞ ከቤቷ ርቆ በሚገኘው የሄሊዮፖሊስ ስፖርት ክበብ አባል ሆነች። ከቤቷ እስከ ክበቡ ያለው ርቀት በመኪና የአንድ ሰዓት ጉዞ ነበረ። እዚያም ከክኑፈር ባለቤት ጋር ትገናኛለች። ግን ካሮሊን ከቤቷ አቅራቢያ የሚገኘው የስፖርት ክበብ ብቅ ብላ ታይታ ግን አታውቅም። የካርል ክኑፈር ጽፈት ቤት ከቤቱ አቅራቢያ ሲሆን ቤቱም የናስር ከተማ በሚባለው ቀበሌ ነበረ። ከመኝታ ቤቱ መስኮት ብቅ ሲሉ ቢሮው በትክክል ይታያል። በዚያም ቢሮ የሮኬት እቅድና ጥናት ይቀላጠፍበታል። በዚህም የተነሳ የመኝታ ቤቱ መስኮትና በር ሁልጊዜ ይዘጋና ቆልፎት ቁልፉን በር ላይ እንደተሰካ ይተዋል። ይህ ራሱን ተቆጣጥሮ በጥንቃቄ የሚኖር ሰውዬ አንድ ቀን እኩለ ሌሊት ላይ ወደ ቤቴ መጣ። ቁጣ ተናንቆታል፣ ደንግጧልም። እንደዚያ በሚሰበር ስሜቱም ካይሮ ሲምቦልተር የእስራኤል ሰላይ ለመሆኑ ያረጋገጠው ጉዳይ መሆኑን ሲነግረኝ በድንጋጤ ተዋጥኩኝ። እርሱም በየቀኑ የደረሰበትንና ያጋጠመውን ሁሉ እየዘረዘረ ሲነግረኝ በጥንቃቄ አዳምጠው ጀመረ። ካሮላይን ቦልተር እንደተለመደው ሚስቱን በስፖርት ክበቡ ታገናኛታለች። ከተጨዋወቱም በኋላ ወደ ቤቷ እንድትወስዳት ድርቅ ብላ ትጠይቃታለች። የካርል ሚስትም መንተፍረቷን ወደ ቤቷ ትወስዳትና ሳሎን አሊያም እንግዳ ማረፊያ ካስቀመጠቻት በኋላ ወደ ማድቤት ትገባለች። ከጥቂት ደቂቃዎች በኋላ ወደ ሳሎን ስትመለስ ካሮላይን ቦልተር የለችም። ሚስ ክኑፈርም በሕንፃ ውስጥ እየተዘዋወረች ስትፈልጋት ካሮላይን መኝታ ቤቷ ገብታ መስኮቱን ከፍታ የሮኬት ማቀነባበሪያ ጣቢያውን ጽፈት ቤት ፎቶግራፍ ስታነሳ ታገኛታለች። ካሮላይን ግን አሁንም ድርቅ ብላ የልጇ ኳስ መኝታ ቤት የገባ መስሏት ለመፈለግ የገባች አስመስላ ይቅርታ ትጠይቃታለች። በዚህም የተነሳ ካለር ክኑፐርን በቤት ውስጥ የተፈጸመውን ጉድ ነገረኝና ምክር እንዳካፍለው ጠየቀኝ። በነገሩ በጣም ተጨንቋል፣ ፍጽሙ ግራ ተጋብቷል። በቅርቡም የእስራኤል የመረጃ ድርጅት በግብፅ ላይ ያደረሰውን የተንኮል ሥራ ሁሉ ጠቅሶ በቤት ውስጥ የተፈጸመውን ተግባር በመዘርዘር ለግብፅ የመረጃ ድርጅት ለማመልከት የወሰነ መሆኑን ነገረኝ። እኔም ካሮላይን ቦልተር ለእስራኤል የመረጃ ድርጅት የምትሠራ መሆኗን ስለተረዳው የራሴንም ሁኔታ ለማረጋጋትና እሷም እንዳትያዝብኝ የሚቻለኝን ሁሉ ለመሥራት ቆረጥኩኝ። ለክኑፈርም ካሮላይን ያነሳችውን ፊልም ለማስረጃነት እንኳን ያልወሰደባት በመሆኑ በጉዳዩ እንዳይጨነቅበትና አደገኛም ነገር እንደማይደርስበት አጽናናሁት። ቢሆንም ነገሩ ችላ ሳይለው አሻሚ የሆነ ሪፖርት እንዲሰጥ ጠቃቀስኩለት። በተጨማሪም ባለኝ ግንኙነትና ወዳጅነት መሰረት ለግብፅ የጸጥታ ባለስልጣናት አደርስላቸውና እነርሱም ካሮላይንን ተከታትለው በቂ ማስረጃ ከደረሱባት በኋላ በገመድ እንዲያንጠለጥሏት የማስደርግ መሆኔን አስረዳሁት። እርሱም ጉዳዩን የሚካፈልለት ሰው በማግኘቱ በሰጠሁት ምክር ተስማምቶ ሄደ። በማግስቱ ጠዋት ግን የሚከተለውን ሪፖርት ወደ እስራኤል አስተላለፍኩኝ። በጣም አስቸኳይ የግል ካሮላይን ቦልተር በክኑፈር መኝታ ቤት መስኮት ሆና ጽህፈት ቤቱን ፎቶግራፍ ስታነሳ ታይታለች። ለጊዜው ጉዳዩ ከኔ እጅ አልወጣም። ክኑፈርም ለሌላ ባለሥልጣን አላመለከተም። እርሷም ለአንድ ድርጅት እንደምትሠራ ታውቋል። በተቻለ ፍጥነት ከዚህ አገር እንድትወጣ ይሆን።
ይህን መልእክት ባስተላለፍኩ በማግስቱ ከሰዓት በኋላ ካሮላይን ጀርመን ውስጥ የነበረች አክስቷ በጠና ስለታመመች ባስቸኳይ እንድትደርስ የሚጠይቅ ቴሌግራም ደረሳትና ለቱኑ ከነልጇ ወደ ጀርመን ሄደች። በማግስቱ ደግሞ ከእስራኤል የሚከተለው ቃል ተላከልኝ። በቁጥር 401 መልእክት መሰረት አስፈላጊውን እርምጃ ተወስዷል። በጣም እናመሰግናለን ይላል። የካሮላይን ቦልተር ጣጣ ከደረሰ ከጥቂት ቀናት በኋላ ፋውር ጠራኝና ቀደም ሲል በጠየቀኝ መሰረት ከጀርመናውያኑ የኤሌክትሪክ መሐንዲሶች ጋር ውይይት ጀምሬ እንደሆነ ጠየቀኝ። እኔም እሰማ ሀቢቢ፣ የነገርከኝ ነገር እኮ አልዘነጋሁትም። እንደተለመደው በአውሮፕላን ፋብሪካ የሚሰሩ ጥቂቶቹን ሰዎች አነጋግሬያለሁ። ክኑፈርንም አግኝቻታለሁ። ስለ እርሱስ ምን ለማወቅ ትፈልጋለህ? ስለ ቴክኒካዊ ችሎታው ብዬ ሳላበቃ አቋረጠኝና ስለ ችሎታው አረጋግጠናል፣ በአንደኛ ደረጃ የሚገኝ ነው። ስለ ጸባዩና ዝንባሌው እንዲሁ ስለ እርሱነቱ ነው የቸገረን አለኝ። አዎ፣ ቀለስላሳ ነው። ከበታቾቹ ጋር እጅግ የጠበቀ የሥራ ግንኙነት አለው። ሌላው አስቸጋሪነቱ ግን ስለ ሥራው ጉዳይ ከማንም የውጭ አገር ሰው ጋር አይነጋገርም። እንደ እውነቱ ከሆነ እነዚህ አረፍተ ነገሮች ትክክለኛ አገላለጾች ነበሩ። ብቻ ሚስቱ ስለ እርሱ ሥራ በተለይም ስለ ሚስተር ትራምና ስለ ሚስተር ኤበርሃርድ ስለ ሌላውም ነገር ያጫወተችኝን ሁሉ በእርግጥ ለፋውድ አልነገርኩትም ነበረ። ጥሩ ነጥብ አንስተሃል። ስለ መንግሥት አቋማችንስ ምን የሚያስብ ይመስልሃል? አልና ጠየቀኝ። አየህ ወዳጄ ፋውድ፣ እንደ እውነቱ ከሆነ ፈጽሞ ግድ የለውም። የነቀፋም ቃል ሲናገር ሰምቼ አላውቅም። እስኪ ለማንኛውም ጊዜ ይሰጠው፣ ሐሳቡን ይለውጥ ይሆናል አልኩት። ሆን ብዬ ያቀረብኩለት ውሸት ነበረ። ክኑፈር የተቀላጠፈ መሐንዲስ ቢሆንም ስለ ፖለቲካ ፈጽሞ ደንታ አልነበረውም። ከፍተኛ ክፍያ ያገኛል። በተቀማጠለ የምቾት ኑሮ ላይ ነው። ገንዘብ ማጠራቀምም ችሏል። እንደዚያ ተንከባክባ በያዘችው ግብፅ ላይ አንዳችም ነቀፋ ለመሰንዘር አይፈቅድም ነበረም። ቢሆንም ግን ፋውድን ወደ ጥርጣሬ የሚመሩ አንዳንድ ምክንያቶች አግኝቻለሁ። ግብጾችን እንደማውቄ መጠን የክኑፈር ሥራ የሚያደናቅፍበትን ነገር ማጥመድ ነበረብኝ። በጥንቃቄ እንዲከታተሉትና በሚያከናውነው ሥራ ሁሉ እንዲጠየቅበት ለማድረግ አሰብኩኝ። ግብጾች ጮሌዎችና ተጠራጣሪዎች አይደሉም። ይህን ጠባያቸውን አጥንቻለሁ። ስለዚህ ክኑፈርን እኔ በማቀርብላቸው ወጥመድ ብቻ ሊያደናቅፉትና ሊያበሳጩት እንደሚችሉም ተረድቻለሁ። በሌላ ቀበሌ የተጀመረውን የጦር መሳሪያ ፋብሪካ ዕቅዳቸውንም ግዴለሾች በሆኑ የውጭ አገር ተወላጆች አማካኝነት ጎብኝቻለሁ። እኔና ፋውድ ከላይ የተዘረዘረውን ጉዳይ ከተወያየንበት ቀን ጀምሮ የቀጠሉት 2 ሳምንታት ደግሞ አጣዳፊና አታካች ሥራ የበዛባቸው ነበሩ። ወታደራዊን አቋምና ትጥቅ እየተከታተሉ ማሳወቅ፣ እንዲሁም ስለ ፈረስ ርባታ ጥናት ተብሎ የመጡትን ጀርመናውያን ፈረሰኞች ማስተናገድም ነበረ። ከወራት በፊት ከጀርመን የፈረስ አርቢዎች ማኅበር በተጠየቅኩት መሠረት ይኸው የፈረስ ጋላቢዎች ቡድን ወደ ግብፅ መጥቶ ጥናት እንዲያደርግ ጉዳዩን ለአገሪቱ ባለሥልጣናት አቅርቤላቸው ነበረ። ግብፃውያኑ ባለሥልጣናትም ባቀረብኩላቸው ጥያቄ እጅግ ስለተደሰቱበት በእነርሱና በጎብኚዎቹ መካከል እንዳገናኝ ሁኜ እንዳገለግላቸውና የጉብኝቱንም ፕሮግራም እንዳዘጋጅላቸው ጠየቁኝ። በጉዳዩ የጀርመን ቆንሲል ተባባሪ ባይሆንም አገራቸውን ለማንኛውም የውጭ አገር ጎብኚ ለማሳወቅ የሚወዱትን ግብጾችን ግን በሙሉ ልባቸው ፈቃደኞች ነበሩ። እንዲያውም ለእንግዶቹ ልዩ የጉብኝት ፕሮግራም ወጣላቸውና በየመንግሥታዊ ድርጅት በየግሉ የእርሻ ቦታዎች ሁሉ እየተዘዋወሩ ጎበኙ። ግብዣውና የመልካም ምኞት መግለጫው ንግግርም ጎረፈላቸው። እነዚያን እንግዶች በየቦታው ይዞ መዞሩ፣ ማስጎብኘቱ፣ ማስተዋወቁ፣ ማስተርጎሙና ማማከሩም ከጠዋት እስከ ማታ የማያላውስ ሥራ ቢሆንብኝም ጣልቃ እያስገባው የራሴንም ሥራ አከናውን ጀመረ። የእንግዶቹ ጉብኝት ከተፈጸመ በኋላ የጀርመንና የግብፅ ወዳጅነትን ለማጥበቅ ስለፈጸምኩት አገልግሎት ምስጋናቸውን የሚገልጹበት ቃል ግብጾች አነሳቸው። ይህኔም እኔነትና ለማስመሰያ የወጠንኩት ሥራዬም ይበልጥ እየተጠናከረልኝ ሄደ። እንግዶቼ ወደ ቤቴ እየመጡ ይጎበኙኝም ነበረ።
ቢሆንም ግን ለዩ ጥንቃቄ ከማድረግ ችላላልኩም። ከዚህም ሌላ የሥራው ብዛት እጅግ እየሰፋ የጎላ ሄደ። ይሁም ግብጽ የኢኮኖሚና የፖለቲካ ውድቀት ያደቀቃት በመሄዱ ፕሬዝዳንቱን ለመግደልና መንግስቱን ለመገልበጥ አድማ መጀመሩ በየቦታው ይስማ ጀመረ። በዚህ ምክንያት ከጦር ሰራዊት ከፖሊስና ከታወቁ የመንግስት ባለስልጣናት ጋር በነበረኝ መቀራረብና መገናኘት ምክንያት እጅግ ብርቱ የሆኑ ምስጢራዊ መረጃዎችን ለማግኘት ቻልኩኝ። ሌላው ቀርቶ መንግስት እንኳን ምን አይነት ርምጃ ለመውሰድ እንዳሰበ በቅድሚያ ለመረዳት ቻልኩኝ። ይህን ዜና ሙሉን መረጃ ግን አለቆቼ ዘግየት ብለው እንዲደርሷቸው ፈለግኩኝ። ይህን ለማድረግ ምክንያት የሆኑኝ አንዳንድ የታወቁ ችግሮች ነበሩ። ስለዚህ መረጃዎቹን ሰፋ አድርጌ አዘጋጅቼ ለሁለትና ሶስት ሳምንታት ጉብኝት ወደ አውሮፓ በመሄድ ራሴ በእጄ ለመስጠት ተገደድኩኝ። ቢሆንም ትችትና ሌላም ሀተታ እንዳይበዛብኝ ጉዞዬ በማንም ዘንድ እንዲታወቅ አልፈለግኩም። ጉብኝቱን ለማድረግ የፈለጉትም በመጋቢት ወር መጀመሪያ ላይ ነበረ። የባለቤቴን የልደት ቀን ምክንያት በማድረግ የሚመጡትን ወዳጆቻችንን ለመቀበል ስንል ለሶስት ቀናት ያክል ድግሱን ደመቅ አድርገን እንጠባበቅ ነበረ። ግን በመጀመሪያ የካቲት 18 ቀን ያደረግነው ግብዣ ለቤተሰብና ለቅርብ ጓደኞቻችን ብቻ ነበረ። በእንግዳ ማረፊያው ክፍላችን ውስጥ ባለቤቴ ለልደት መታሰቢያ የሰጠዋትን ቀለበት በልዩ ዕቃ አድርጋ አስቀምጣው ስለነበር እንግዶቹ ሁሉ እየተመለከቱ ያዳንቁልናል። በሁለቱ ቀናት ውስጥ የተከበረው የልደት በዓል ግን የተወሰነው ለባለ ልዩ ልዩ ሙያተኞች ወዳጆቻችን ነበረ። ከነዚያም ባለሙያዎች መካከል በርከት ያሉ ጀርመናውያንና ኦስትሪያን ባለሙያዎች ሲገኙ ነርሱም በአውሮፕላን ፋብሪካው ሥራ ውስጥ የተሰማሩ ነበሩ። ናስር ታላቅ ተስፋ ያሳደሩበት ያ የጦር መሳሪያ ፋብሪካቸው እየወደቀ መሄድ ቀጥሏል። በተለይ ኤችኤ 31 የተባለው ቦምብ ጣይ አውሮፕላን ሥራ ከብዙ ጊዜ በፊት ጀምሮ ውጤት ይሰጣል ተብሎ ሲጠበቅ ከሙከራ ደረጃ እንኳን ሳይወጣ ለብዙ ጊዜ ከመቆየቱም ሌላ ለዚህ ሥራ ተብሎ የተመደበው 500 ሺህ ሚሊዮን ብር በስድስት ዓመታት ውስጥ በከንቱ ተከሰከሰ። ታላቁ የመሳሪያ ፋብሪካ ሥራ እንደዚያ ሆኖ በመደነቃቀፉ ግብጾች የውጭ አገር ባለሙያዎችን ሲወቅሱና ሲከሱ፣ እነዚያም በበኩላቸው ግብጾችን መውቀስ ቀጠሉ። ጀርመናውያኑ ባለሙያዎች በተገናኙ ቁጥር እያነሱ የሚጥሉት ይህንኑ ጉዳይ ሆነ። በባለቤቴ ልደት ቀንም የንግግራቸው መጀመሪያና መጨረሻው ይኸው ጉዳይ ብቻ ነበረ። በዚያ የተሟሟቀ ግብዣ ላይ የሞተር ሥራ ኃላፊ ሆነው ሲንተጀል ክፍሉን የሚመለከተውን ኃላፊነት በትክክል ማገባደዱን ሲናገር፣ ጋስብነው ጊዜ ጥቂት ረዘም ማለቱ አይቀርም። ይህም ትክክለኛ ነገር ነው። የምናከናውነው ሥራ የመገጣጠም ጉዳይ አይደለም። ሸራ መዘርጋት አይምሰላችሁ። አዲስ ሞተር፣ አዲስ አውሮፕላን ነው የምንሠራው፣ ያውም ተዋጊ አውሮፕላን። በመካከለኛው ምስራቅ ውስጥ ታላቅ የውጊያ ስልት የሚያሳይ መሆን አለበት። እንደዚህ አይነት አውሮፕላን በአንድ ቀን ለሊት ሊሰራ አይችልም። እኛም አጥጋቢ ውጤት በማግኘት ላይ ነን። አረንዳውም ከሚጠበቀው በላይ ተሳክቶልናል ብሎ መጠጡን ተጎነጨ። ሚስተር ቮጋሳንግም የፌስ ሳቁን አቀለጠውና በጣም አጥጋቢ ውጤት ተገኝቷል አልከን? ግሩም ነው፣ ግሩም ነው። ታዲያ ለሙከራ እያልክ የምትገጣጥመው ሞተር በየሰዓቱ ለምን ይሰባበራል? እባክህ ይህም አንድ ወይም ሁለት ጊዜ ብቻ የደረሰ እኮ አይደለም፣ በተደጋጋሚ የሆነ ነገር ነው። በል እስኪ ምክንያቱን ትነግረናለህ እባክህ አለው። ነገሩ እጅግ አስደነቀኝና በጥንቃቄ ማዳመጤን ቀጠልኩኝ። ስተንግልም እንደ ብራቅ እየጮኸ ቂላቂል፣ አንተ ራስህ ስለ ምህንድስና ምን ታውቅና ወረቀትህን ማኅተምህን አሳምር እንጂ። ከእኔ ጋር እንደሚሰሩት አስመሳዮች ግብጾች ነው አስተሳሰበ። ሙከራው ስህተትን ለማወቅና ለማስተካከልም እኮ ነው። ስለ ሞተር እውቀት ካለ ወይም እንዲኖረ ከፈለግ 100 ጊዜ ሙከራ ይደረግና ውጤቱ እየተመዘገበ ይጠናል፣ ይታረማል። ገባ? አለው። ቮግልሳንግ ደግሞ ከንፈሩን ነክሶ እኔን መሳደብም ሆነ መንቀፍ አውሮፕላኑን ወደ ሰማይ ሊያመጥቀው አይችልም
ስለ ምህንድስናም ሆነ ስለ ቴክኒክ የማውቀው ሰፊ ነገር ላይኖር ይችላል። ግን ከታቀደው ጊዜ ወደ ኋላ ይቀረው ያንተ ክፍል መሆኑን አውቃለሁ። በመዘርሸሚት በኩል በሚገኘው ፋብሪካ ግን የአውሮፕላኑ አካል ተገጣጥሞ አልቋል። ያም የተገጣጠመ ብረት አብረትና ቆርቆሮ ለመብረር የሚያስፈልገው ሞተር ብቻ ነው። ምናልባት ያ ስራ የማያስፈልግ ዝርዝር ስራ ይመስል ይሆናል አለና አፈጠጠበት። በመዘርሸሚት የሚካሄደው ስራ ተጠናቋል ነው የምትለው? ሰክርሃል ማለት ነው። ከኛ ቀድሞ የሰሩትና ዝግጁ ያደረጉት ምንም ነገር የለም። ከፈለክ ምክንያቱን ነግርሃለሁ። ለሃያ ደቂቃዎች ያክል ስለ ፋብሪካው ጉዳይ ዝርዝር መግለጫ አሰማን። እኔም ይቅርታ ጠይቄ መጸዳጃ ቤት ገባሁና ዋና ዋናዎቹን ፍሬ ነገሮች በማስታወሻ ያስኳቸው። ወሬውን ካስተላለፍኩ በኋላ ማስታወሻው ይቃጠላል። መጸዳጃ ቤት የነበረኝን ተግባር ፈጽሜ ስመለስ ሁለቱ ባለሙያዎች ማለትም ስንተጀልና ቮግለሳንግ ይወዛገባሉ። በዚህ ጊዜም የስተንጀል ሚስት ወደ እኔ ቀረባለችና ይቅርታህንና ባኬ አንዱ ልተዋልልኝ፣ ለባለቤቴ ብዙ መጠጥ አትቅዳለ፣ ሲጠጣ እጅግ አስቸጋሪ ነውና ባኬ ብቃው አለችኝ። ቀስ ብላ ብትናገርም ባሏ ጆሮውን ጣል አድርጎ ሰምቷት ስለነበር በቁጣና በጩኸት እሺ ስለ ሌላው ስራሽ አስቢ፣ ሚስተር ሎትዝን አታስቸግሪው። እኔ ነኝ አስቸጋሪ? የቱን ያክል አስቸጋሪ ልሆን እንደምችል ወደ ቤት ስንመለስ አሳይሻለሁ አለና ዛተባት። ቮግለሳንግም ቀበል ላደረገና ይህንንስ አንጠራጠርም ታደርገዋለ አለው። የስተንጀል ሚስትም በፍርሃትና በሩጫ ወጥታ ሄደች። ስተንጀልም ጠረጴዛውን በቡጢ እየደበደበ ምን ማለት ነው አንተ? ስማ ቮግለሳንግ፣ መልስ እንድትሰጠኝ እፈልጋለሁ አለው። ቮግለሳንግም ደግሞ ከረር ባለ አነጋገር እትፈልጋለህ? ማንም ሰው ሊመልስልህ ይችላል። ሚስትህን የቱን ያክል እንደምታሰቃያት ሁላችንም እኮ እናውቃለን። ክቡር ዋና መሐንዲሳችን፣ እናቱን ስትረግጥበት ልጅህ ለመገላገል ሲሞክር ከእርሱ ጋር ምን ያክል እንደምትደባደቡም እኮ እናውቃለን። ስለዚህ አሁን ያንኑ የመሐይምነት ሙከራ ልታሳየን አትሞክር አለና አበሸቀውም። አንት ቆሻሻ፣ የፒኒስ አቃጣሪ፣ መልካም ጸባይ ምን ማለት እንደሆነ አሳይሃለሁ አለና ዘሎ ተነሳና ወንበር አንስቶ ሊመታው ሲል መካከላቸው ገብቼ ቆምኩኝ። መኳንንት፣ ክቡራን መኳንንት፣ ቤቴ መከባበርና መታፈር አለበት አልኩኝ። እርግጥ ነው እውነቱን ነው ብሎ ብረነርም ተነሳና ገላገላቸው። ስለዚህ ነገር አንድም ቃል እንዳትናገሩ ከልክያለሁ አለ። አርዕስቱን እንለውጣለን፣ ይኸውም ለአስተናጋጃችን ክብር ስንል እንጂ አንተ ስለምትፈቅድና ስለምትከለክልን አይደለም። የዚህ ሥልጣንም ሆነ መብት የለህም አለ ቮግለሳንግ ለብረነር ሲመልስለት። ምን ለማለት ፈልገ ነው አለና ያኛውም ጠየቀ። ስማኝ፣ አስተውል ብረነር፣ ልብ አድርግ። እኛ መካከል ስንቶቻችንን ግብፅ ውስጥ መቆየት የምንችል ይመስልሃል? ስደቱ ወይም ምጽአቱ ተጀምሯል፣ ይገባሃል አለና ቮግለሳንግ አፈጠጠም። የአንድ ክፍል ኃላፊ የሆነው ሆፍማን ደግሞ ነገሩን ከቮግለሳንግ ቀበል አድርጎም ነገሩ ባያስደስተንም እውነት ነው፣ በእኔ ክፍል እንኳን የመሐንዲሶችና የቴክኒሽያኖች እጥረት ደርሶብኛል። ሌሎች ሦስት ደግሞ በቅርቡ ይሰናበታሉ። በእነዚህ ሁሉ ምትክ ካልተሰጠኝ ክፍሉን መዝጋቴ ነው አለ። የጥንቱ የሉፍትወር ወይም የሂትለር አየር ኃይል አውሮፕላን ነጂ የነበረውና በሞተር ጥበብ ሥራ በኩል የክፍል ኃላፊ ሆኖ ግብፅ ውስጥ ተቀማጭ የነበረው ሄርቴስ ጣልቃ ገባና የሚመጣው የበጋ ጊዜ ለሁላችንም አስቸጋሪያችን ነው። ለረፍት እያሉ ወደ ጀርመን የሄዱ ሠራተኞቻችን ሁሉ የሚመለሱ አይመስለኝም አለ። ብርነርም ጮክ ብሎ ለምን እንዲህ ያለ ሥራ ይሠራል እኮ ለምን? በሥራችን ላይ ምን ጉድለት ተገኘበት? ደሞዛቸው ጀርመን አገር ከሚያገኙት ይበልጣል። ኦስትሪያ ውስጥ ከሚከፈላቸውማ ስድስት ጥፍ ይበልጣል። ምቹ የሆነ መኖሪያ ቤት አላቸው፣ አገልጋይ ተመድቦላቸዋል፣ በውድ ዋጋ የተገዙ መኪኖችም አሏቸው፣ የቀረጥ ነፃና የውጭ አገር ምንዛሬ ፈቃድ አላቸው። ሥራውም ተስፋ የሚያሳድር ነው። ስለዚህ ለምን ይጠሉታል? አልገባኝም አለ። ሀርትስ ደግሞ ከት ብሎ ሳቅና አንደኛ በጥንት አስተሳሰብና እምነት ውስጥ ለሚገኙ ይህ አሁን የተሰጠው ምክንያት በቂና አጥጋቢ ሊሆን ይችላል። በዚህ የተነሳ ግብፅ ውስጥ የፈለግነውን ያክል ጊዜ ለመኖር ያስችለናል።
ወጣቶቹ ሰራተኞች ግን ለየት ያለ አስተሳሰብ አላቸው። ለወደፊቱ እዚህ ሀገር ለመኖር ተስፋ እንደሌላቸው ተረድተዋል። እዚህ ባለው የተመሰቃቀለ ሥራ አስተዳደርና ኑሮ ተማሯል። ጥቂቶቹማ እንዳውም በሁኔታው ስጋት አድሮባቸዋል አለ። ስለምንድን ነው የሚሰጉት? በእስራኤል ኃይል ድምጥማጣቸው እንዳይጠፋ ነው። በዚህ ሰከንድ ውስጥ ቀስ ብዬ ሲጋራዬን አቀጣጠልኩና በጥልቅ ስሜት ተውጭ የተጠጋው። ብሩነርም የተጋነነ ዋጋ የሌለው ነገር ነው አለ። ማንም ውር የሚያየው ነገር ነው። አሁን አለ ሆፍማን። ስማ ቮግለሳንግ፣ ነገሩን አጋነንከው እንጂ እውነት ነው። ቢቻለኝ እኔም መውጣት እሻለሁ አለው። እርግጥ ነው ከወዳጆቻችን ከግብጾች ጋር ሁላችንም መሰለፍ አለብን ብሎ ብረነር ሲናገር ሁሉም ዳር እስከ ዳር ሳቁበት። ጋንም ሳቴ ግቡ፣ ሁሉንም ነገር አመሰቃቅለውታል። ስለዚህ ምንም ቁ ነገር ያለው ተግባር ማከናወን አልቻልንም። ለወደፊቱ ኑሯችን የምናስብ ከሆነ የአውሮፕላን ፋብሪካ የሚፈልጉ ብዙ አገሮች በዓለም ላይ ሞልተዋል አለ። እስራኤል ውስጥ ሥራ ታገኝ ይሆናል ብሎ ሀርት ሲናገር ሁሉም በሳቅ ፈነዱ። ለምን አላገኝም? ጥሩ ደሞዝ ካገኘው አልሄድ ይመስላችኋል? መሐንዲስ እንጂ የፖለቲካ አበጣሪ አይደለሁም እኮ። ካፈላለጋችሁልኝ የትም ቢሆን እሄዳለሁ። ባዶ ብርጭቆን አስቀመጠና በሉ በሉ በቃይ መሄዴ ነው አለ ብረነር። ከሆፍማን አስተሳሰብ ጋር እንደማትስማማበት እተማመናለሁ አለ ቮግለሳንግ። የመጨረሻው አነጋገሩ የተሳሳተ ነው፣ ምክር ያሸዋል። ስማ ሆፍማን፣ ይህን የመሰለው አነጋገር ችግር ውስጥ ይጥልህና አፍህን ብትዘጋው ይበጃል። ብትጠጣም ራስን እስክስት ድረስ መሆን የለበትም አለውና ወደ እኔ ዞር ብሎ ደህና አደር ፈረሰኛው፣ ደስ የሚል ግብዣ ነበር። አደራህን በወዳጆቻችን ጸባይ እንዳታዝንባቸው፣ ያው ሁላችንም በሥራ ስለታከትን ነውና። ባለቤቴ ሴት አለች አለኛ። ከአንድ ሰዓት በኋላ የመጨረሻው እንግዳችን እየተንገዳገደ ወጣ። ትልቅ ግልግል ነው፣ እስከ ቁርስ ሰዓት ድረስ ያነጋሉ ብዬ ፈርቼ ነበር አለች ባለቤቴ። አሁን የውዝግቡ ምሽት አለቀ፣ ግን አንድ ወለል ላይ ያለ ታሪክ አግኝተናል። ይኸውም ተስፋ የተደረገበት የጦር አውሮፕላን ፋብሪካ ጉዳይ ማንንም የማያሰጋ እንደሚሆን ተረድተናል። የሮኬት ፋብሪካቸውም እንደዚሁ መሆኑ ነው። የዚህን ክፍል ባለሙያዎችም አነጋግራችኋለሁ። በሚቀጥለው ወር አለቀይ ብዙ ብዙ መረጃዎች ለማግኘት ይችላል ማለት ነው አልኳትና ተኛው። በሕልሜም አንዲት አነስተኛ እንስሳ በጂን ወጥመድ ስትያዝ አየው። ከጥቂት ቀናት በኋላ ደግሞ ከኖፈርና ለጉብኝት መጥቶ የነበሩትን የባለቤቴን ቤተሰቦች ይዘን በሁለት መኪኖች ሆነን ወዳጄን የሱፍን ለመጠየቅ ወደ መርሳ ማትሩዝ ሄድን። ያም ጉብኝታችን ከክኑፈር ከእኛ ጋር የጀመርነውን ወዳጅነት የሚያጠናክርልን ከመሆኑም በላይ ለእንግዶቻችንም ገጠሪቱን ግብፅን ለማሳየት ያመቸናል ብለን ተማምነን ነበረ። ስለዚህ ወደ አሌክሳንድሪያ ተጓዝን። በጉዞ ላይ እንዳለን ወደ ማታ አንድ ቡና ቤት ገባንና ክኑፈርን ላስለፈልፈው ፈልጌ ግማሽ ጠርሙስ ውስኪ ጋበዝኩት። እርሱ ግን ከመለፍለፍ ፈንታ ደንዝዞ ፊቱም ወደ ቅጠልያነት ተለወጠና አፉን መክፈት ጀመረ። ሻምፓኙ ሲከፈት እህልም አብሮት ወጣ። ለወደፊቱ እጠነቀቅበታለሁ፣ ግድ የለም ዛሬ አመለጠኝ አልኳት ባለቤቴን። መርሳ ማትሩስ ስንደርስ የመንግሥት እንግዶች ማረፊያ ወደ ሆነው ቤት ሄድን። መሳሪያ ያዙ ፖሊሶች በሩ ላይ ተኮልኩለዋል። ወዳጄ ጀኔራል ዩሱፍም ሊቀበለን ወጣ። አብረውኝ ከነበሩት እንግዶች ጋር አስተዋወቅኩትና ግብዣውን አወረደው። ጉብኝታችን ለአንድ ቀን ብቻ መሆኑን ስነግረው ደግሞ በጣም ተናደደና ዘማኝ ስትረስቲ፣ ለአንድ ቀን ብቻ ነው የመጣኸው? ብዙ ፕሮግራም አዘጋጅቻለሁ እኮ። የራት ግብዣ፣ አሳ ማጥመድ፣ የበደዊን ጎሳዎችን መጎብኘት፣ የፈረስና የግመል እሽቅድምድም፣ በሚሊዮን የሚቆጠሩ መዝናኛዎችን አዘጋጅቼላችኋለሁ። ይህን በአንድ ቀን ሳይሆን
በሳምንትና በሁለት ሳምንት የሚፈጸም ስለሆነ መሰንበት አለባችሁ። ሴቷ ልጅ ሐናም ስላደረክላት ደስ የሚያሰኝ ስጦታ ሁሉ ስታመሰግን ሰምቻለሁ አለኝ። ቀጥሎም ስለ ሶስቱ ሴቶች ልጆቹ ጠባይና ሁኔታ በተለይም አና የተባለችው ልጅ እንዳጋጣሚ ሆኖ በኔ ላይ ስላላት ፍቅር እየዘረዘረ አጫወተነ። በመጨረሻም ለጥቂት ቀናት አብረነው እንድንሰነብት ደጋግሞ ጠየቀነ። ምንም እንኳን የባለቤቴ አባት ጀርመን ውስጥ አስቸኳይ ሥራ ቢኖርበትም ውለን ለማደር ተስማማንና ለሁለት ቀናት ያክል አካባቢውን ስንጎበኝ ቆየነ። በዚያ የመንግስት እንግዶች ማረፊያ ቤት ሳሎን ውስጥ ወዳጅ ዮሴፍ የሰጠሁትን ገጸ በረከት ሁሉ ደርድሮት ስለነበር አማቶቼ ተደንቀዋል። ግብጽ ውስጥ በቆየሁባቸው ጊዜያት ሁሉ የሰጠሁትን ገጸ በረከት ቴፕ ሪከርደር፣ ፎቶግራፍ ማንሻ ካሜራ፣ በየአይነቱ ልዩ ልዩ የኤሌክትሮኒክስ መሳሪያዎች፣ አቅርቦ ማሳያ መነጽር፣ ራዲዮና የመሳሰሉትን በርካታ ዕቃዎች አከማችቷቸዋል። እነዚያ ሁሉ ቁሳቁሶች ግብጽ ውስጥ በጣም ውድና የማይገኙ ስለሆኑ ወዳጅ ዮሴፍ መቼም አገኛቸዋለሁ የሚል ተስፋ አልነበረውም። ስለሆነም ብዙዎቹ ግብጻውያን ወዳጆቹ እንዲመለከቱት ይፈልግ ነበር። የካቲት 22 ቀን ከሰዓት በኋላ ወደ ካይሮ ተመልሰን ከተማ ስንገባም ከተሩፈር ጋር ተሰነባብተን ወደ ቤታችን አመራን። ከቤታችን በር ስንደርስ አምሽተን በመግባታችን የሚቀጥሉትን 10 ሰዓታት በመልካም እንቅልፍ ለማሳለፍ ጓግተን ነበር። ግን 4 መኪኖች ቤታችን አጠገብ ቆመው አየው። በውስጣቸውም በሰዎች ተሞልቷል። እኛም ከመኪናችን ስንወጣ እንደተለመደው እየቀላለድኩኝ፣ ምንድን ነው ይህ ሁሉ ነገር? ጎረቤቶቻችን ግብዣ አድርገዋል እንዴ በዬ በቅጡ ተናግሬ ሳልጨርስ አንድ ኃይለኛ ዱላ ሲያርፍብኝ ተዘረጋው። ባለቤቴም ስጮ ተሰማኝ። 6 የሚሆኑ ሰዎች ዘለው ያዙኝና መሬት ላይ ዘርረው ወገሩኝ። ራሴ ይዞርብኝ ጀመረ። ወዲያውኑ እጄን ታስሬ ተጎተትኩኝ።